የሰፈር ልጆቹ ተመራርጠናል ለሆያ ሆዬ ሆ ቸቧ በርተናል አባባ ጋሼ ሆ ተኩሰረምታቸው አማማ ትዬ ሆ ደስታ ልካቸው በጥበብ ደምቀው ሆ በጣ ለብሳቸው ሆያ ሆዬ ሆ ሆዬ ሾዬ ቡሄ በሉ ዛማዶ ያውራ ኮንተንት እዚማዶ ያውራ ኮንተንት ሌላ የዩቲዩብ ኮንተንት ኮንተንት እዚማዶ አንደበረ እዚማዶ አንደበረ የኔማዩ ሁለብረ ሰላም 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 ወዲያውራ ፋሚሊያ Happy New Year! How is you? They're not. I'm thinking, Mara, I'm not going to be able to do that. Really, man. You're not going to be able to do that. I'm going to be able to do that. New York is going to be able to do that. Because I'm going to be able to do that. ማይዘም እንዴ ቢሉን ነገር አጋጥማ ያቀም ሁሉ ነገር ከኛ የተወሰደው ነው እንዴ ፖፕልም ከሱ ነው ይላል ካው ከኛ ነው ብለዋል እኮ ምን ከኛ ሀገር ነው ተብሏል ማርያም ነው ስለ ላይ ነገር አው እኔ ስማማ ነው እሺ ነገር አርገው ያጎላ ጎል ላይ የሚጨፈሩት አይ የነተረ ዲፈንድድ ፈንድድ ፈንድድ ማርያም ነው እሱ ከኛ ነው የተቆረጀው ተባለ እግር ኳስ ከኛ እኮ ነው የተቆረጀው ዘናብ እየመጣ ነው ለማን እየመጣ ምንድነው ማች ላይ ተቆረጀው እግር ኳስ እግር ኳስ እንዴ በዛው እኛ ሁሉም ነገር ከኛ ስለተቆረጀ ነው መሰለኝ ሁሉንም ነገር ላይ መጨረሻኝ ይሆን እየቆረጁ ይበልጡናል ለመጀመሪያዎቹ ነን እየተቆረጀ ምን በለን ሁሉንም ተቆረጀ ግን አልተዋላለ አረ ምን ሆነ ነው ማረብ ለምን ቀደም አስቆራጅ አሰው አስቆራጅ መጨረሻኛ ሲወጣ ማረብ ነው እንዴ ወለ ለከ ባይዘይ ብዙ እንተን የከኛው ተወሰደ አለ ግን አሁን የሆነ በደንብ ጥቅም ያለው ነገር ቢሆን እኮ እሺ አዎ ትወርክ ግን ባይወሰድ ይሻላል አዎ እኔ ትወርክ ለምን እኔ አሁን ትወርክ ከኛ ነው የሚሉ ሰዎች ያስቁኛል ማረብ ነው በጣም ነው የሚያስቀው ነው አዎ ለማንኛውም ዛሬ ቡሄ ነው የቡሄ ቫይብ ሙሉ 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 የሚሸት ባይዘው ይፍረሽ ይቅርታ ብሏል ባለምጣት አዎ እየጨፈረ ነው ወይ እኛ እዚህ እሱ ዘገብ የማሳዋሰው ለምን የሥራ ክፍፍል ፍርሽ አሰብኩ ብቻውን ያያቸዋል በርሰከም ስንት እንደሚያወጡ ምና አረጋሽ ጨመር አርጉ ወይ አይታቸዋል ወላየ እንጂ በመስኮት ሲደመቁ እንዲሁ ላይ ነካቸዋል ከግቢ አጥሮ ጋሽ እርሶን ነው እየጨፈርኩ ሰምተዋል አሁንና ቆስቀስ ተፈረሽስቲ ካየሽ ካላችሁ እንዴ አተፈረሽም ግን በእናትህ ታጣበን ነበር ልበል ፍረሽ አጣበን ነበር ይላል ብቻ እንዴት ነው ባሉ ቫይቡ እንዴት ነው ዛሬ በበዓል ነው የተመለስነው በቡሄ ነው የተመለስነው በቡሄ ቡሄ ግድ ነው መምጣት በዚህ ሰዓት አውራ ካውራ ጋር በዓልም ማሳለፍ ግድ ነው ምን ይሉታል ፈረንጆች ነገ ነው ችቦ የሚበራው እናንተ ነገ በቃ ችቦ በሚበራበት ሰዓት ነው እንግዲህ እየሸለማችሁ በሰብስክራይብ በላይክ እና በኮሜንት በሼር እየሸለማችሁ የብራማውን ተጻፉልን ባይዛው ደግሞ በቅርብ ደግሞ እዚች ጋር ትልቅ ምትመጣ ነገር አለች ሰርፕራይዝ አለች እዚቻው ሆላችን ላይ የአውራ ሰብስክራይበሮች ምናልባት ከነጎዴ ምናም ጠብሰናቸው አው ነገ ማለት ነው ለ በምን ተተመለሰና መናግራቸው ምንድነው በ ሰላሙን ደነቀ በምትለው ነው የሚያስተው ስለዚህ ላይ ብድር ታካለ ያ አባባ ተስፋዬ ምናምን ነገር ድሮ ልክ የቡዬ ሰዓት ላይ የዘፈን አ እንዴ ግድ አ ሁሉ ማያውቀው ያለ አይመስል አ በጣም ይገርም ድምጽ አ በጣም ደስ የሚል ሙዚቃ ነው ማን ካለ አ ሰነኝ ደው ታስ ከኩል መዳን ያለው
ግን እስቲ ስዋግ አለች ማራገ ምን ነገርች መሰሰላል ገና ጥሩ ማራው ለሌለር ይወደድኩት እኛው አለባበሶ እዛ ነጥለት የለም ባይዘው ይታካላ ማራው ለሌለር እና ሚገርም ነበር የምር ሁሉ ነገራቸው በጣም ወደው ሙዚቃ ነው እግዚአብሔርን እንደምወለው ኖ እንደ ኢቨን እንደ ወያው እየሳይው እንደ ሙዚቃ ነው እንደ ሙዚቃ በጣም ነው ደስ የሚል እንደ ወራተ ነው ግን ግጥሙ በጣም ዜማው ምናም በጣም ካቺ ነው እንትን ግን ሰማማ ባለፈው ማራይ ብለ እንትን ኢቮልቭ አርጓላ ምን ኢቨን አሁን ለምሳሌ አርት አርት ላይ ስሜትን መግለጽ ኢቮልቭ አርጓል እንዴ ለምሳሌ አሁን በዚህ ጊዜ ነበርን በዚህ ጊዜ ነበርን አርቲስት ስለ ፍቅር ባርት አስረዳኝ ከስትለውና አሁን ያለን አርቲስት ፍቅርን ባርት መልካ ያሳየኝ ስትለው በጣም የተለያየ እንትን ነው የሚያሳየው እንትኑ አራ ምን ያው ሲጀምር ስመኝ አሁን እኔ ማርያም ነኝ ማንንም አርቲስት እንደዚህ በዚህ ላይ ብለ እንትን ይላል እንትን ራሱ እያንዳንዷን ዲቴል ነው የሚነግረ እንደዚህ ሆኖ እንደዚህ ሄድኩኝ ከዛ እንደዚህ እሱ ምኑን ኢንጆይ እንደሚያደርገው ታቃለ አሁን አግንቼ ስሜሽ ምናምን ነው አሁን ያለው ማለት ነው የዛን ጊዜ ግን እያንዳ አቆሙ ማይቱ ራሱ ለሱ ፊሊንግ ይሰጣዋል ያስ ማረም ለጻፈ እንደዛ ነው አሁን እኮ ይሆነ እንዴ ነው ለአሁን እንትን ኢቭን ማረም ሶሻል ሚዲያ ባይ ዘ ዌይ ፓርት ኦፍ ኢት ሆኗል እኮ አሁን እሱ ነው ማለት ፓርት ኦፍ ኢት እንትን ሆኖ እንዴ ልበለ ዘ ሞስት ኢንቲሜት ነገሮች ላሽተላቸው እንዳለ ዘፈን እኮ ከሰማቁ ውበትሽ መልክሽ እሱና መልክሽ ዲቴል የለው ስፔሲፊክ አው በቃ እኔ እንተና አሁን ይሄ በቃ ብቻ ሌላ ቀን እንኖራለን ይሄ ካለሽ ግን መነሻው እዩ ስርቅታ ነው ከዛ እሱ እርግጠኛ ሆኖ ማንጠግቦ ገባይ ሰመኝሽ እንደሆነች እንትን ብሎ ከዛ በኋላ ይጠይቃታል በምን ትዝ አልኩሽ አነሳሽኝ ደግሞ እያለ እርግጠኛ ነው ይጠይቃታል ይህን ስቅታን ተጠቀሙ ምንድነው ሲጀመር የዜማ ለውጥ ራሱ አለ ቆይ ወያው ይሆን እንደ ትዝታ ሊነግራል ነው እንዴ ታዲያ እሱ እኮ ነው ፖይንቱ ከዛ ምን ይላል እዚህ ጋር ያለ ልንገርሽ ብሎ ትምህርት ቤት ተዘክቶ ሁሉም ምናምን ለብሶ ከዛ ሆያ ሆዬንና አበባዮሽን አንድ ላይ አመጣው አንቺ እኔ አበባ ሆያ ሆዬ ስጨፍር ከዛ ቆደ ቡሴት ትገባለሽ ለአበባዮሽ ማረብን ፊልም ራሱ እንዲት ላይስምበት ገባው ሆያ ሆዬ በጣም ቀጥታ ወደ ሆያ ሆዬ ነው ደሞ እንትን ነው መጀመሪያ እንትን ነው ኢቨን የዜማ ለውጡ ራሱ መጀመሪያ የሚያሳዝን ዜማ ዛሬ ይሆን እየነገረች ነበር ቀደም ያገኘው ማይነር ነው የሚያሳዝን ከዛ አሁን ከዛ በኋላ ደሙ ሞቀታ ይመጣል ወየው ወደም ከዛ የሱን ትራንዚሽን ታየዋለሽ አሁን ራሱ ያለበት ቆሶ ሳይነ አዎ በጣም ይገርም እኮ እንዴ
ሁሉን ረፍት ጨርሶ ለንቁጣጣሽ ዝግጅ ቅዱስ ዮሐንስ ደርሶ ለምለም ከተማ ታስነክዩነበረ ዲበሚል ዘማ አበወኝ እሱየ ማራም በጣም ገፍቶታል በጣም ይገርምሎ በአምስት ደቂቃ ነው ይሉላ በዚህ በጣም ጂኒየስ መሆን አለብ በአምስት ደቂቃ ውስጥ መጀመሪያ ስቅ ይለኛል ከዛ እንተናና አስተውሳታለሁ ከዛ በሷ ውስጥ ሰለኔና ሰለሷ የተወሰነች ነገር አወራለሁ እንደምናፍቃት ትምርት ቤት እንደምሸኛት ምናም ከዛ በትውስታ ላስታውስሽ ብዬ አባባዮሽን ነው ይውዬና አስገባለሁ አሳውቀው በዚህ ሆነ እስቲ ሆነ ስንቶቻችሁ ማርያምን የልብ ብላችሁታል እንደዚህ ማርያምን አይደለ ይወር ወደ ዋን ነው ፖይንት ከመግባቱ በፊት ያለው ራሱ የመንደርደረ መንደሚገርም ነው ይገርም በቃ ነው በስማ አርተል ለሰሩ ድምጽ ይውላ ተራ እንጨሰብሬ ፈረሽ ቢኖራሽ ነበር አባባ ሲቀልጥ ወስ አ ተቆም ሲታዘይ አራይ ለኔ ቡዳይ ይቆላል ባይ ማርያምን ይሰራ ለሰራ ማጀ ለሰራ በትላሰሩ እንዴ አንተ ከመ
ስቀብልክ የምር ሰነገርኩ እኮ ሰውዴ ነው ስቀብለት ከስቀታ ጀምሮ ይሄን ሁላ ነገር ያስ እናንተ ተውስታችሁ ምንድነው አ የምር ሌሎች ዮዮ ይያሉ አሁን ለምሳሌ የመዝሙር ዮሐንስ አ ሲዮቤ የበለይ ማጥጫ አ ምናምን አብረን ምንድነው ልጅነቴን አፈቀ ተመልሶ ላይ መጣ እሱም የቡዬ ነው ያ አለበት ማለ ያ እንትናም አለ እንትናም አለ የኖአይም ሆያ ሆዬ ሆ ሆይሽ ሆዬ የሰፈር ልጆች ተመራርጠናል ለሆያ ሆዬ ሆ ቸቧ በርተናል አባባ ጋሼ ሆ ተኩሰረምታቸው እማማ ትዬ ሆ ደስታ አለካቸው ባጣባ ደምቀው ሆ ባጣለው ሳጀው ሆያ ሆዬ ሆ ሆይሽ ሆዬ ሆያ ሆዬ ሆ ሆይሽ ሆዬ ሆያ አራሽ ምግድ ማረም እነናሽ ከመ መዞር ነበር እ መዞር ነበር አይደለ ሰፈራውን ማረፍ ደበዚህ አሪፍ ነገር ቸቦ ሲበራ ዞር ዞር እንሰማ ዛሬ ፒያሳ ምን ዳየው ታቃለ ቁንጮ ተቆርጦ ሊትራሊ ተላጭ ሆቴል ቁንጮ ሸቀለ ያስጠላል ማረም መብራን ወርቅ ቤቶቹ ብራመደታለን ያያችሁ ሰዎች እስቲ ትኖራላችሁ ነገሩ ብር ይቅርብኝ እኔ አረ ማረም እኔ ራሱ ስንት በደምብ ነው ቁንጮ ምትቆረጥ ሰማ አርቶሱ እኔ ቆይ አሁን እየጨፈርኩ ማለት ነው አንድ ቁንጮ ተቆርጬ 10 ብር ምናምን ቢሰጡ ማረ አይታችሁ ይችላል ቁንጮ ምናምን አለተል ዱላው እኮ ሁለት ፐርፐስ ነው አለ ማቶ ብር ሲ 10 ብር ሲሰጥ ተከለደል ቻርጅ አርገው ነው የምትሄደው አይ ማረ ቁንጮ ተቆረረ ከመቶ ብር በታች ሚኒመም ከቼክ ነው ሁላ መቀበለው በፈረሳው ቻይ እንዴ እኛ ቤት የሆነ ጊዜ አልሰጥም ብለናቸው ማረ የሌለ ተደጋገመ በቃ የለም አድርሰናል በሏለች ማዘር ኦኬ ከዛ ወጣ ማኔ የለውም ብቻ ነው ወጣ አድርሰናል ምናምን ተቆጓ ከዛ ቆል ምን ቢሉ ጥሩ ነው እዚ ማዶ አንድ ጣጣር እዛ ማዶ አንድ ጣጣር የዚ ቤት ጌታ አድሚያችሁ ይጣር ለይቱ አይ ሞት ኩይ አገር ምመረው አገር ያታከ እንዴት እንደመጣላችሁ ማለት ነው አይ ነው ማረ መሰጣንም በጣጣ ያው ደስ ይላል ይሄን ያላስተውሰናኛ ማረምን በጣም እስቲ እናንተ እንደው የእናንተ ተውስታ ኮሜንት ላይ ስለ እናንተ ደሞ እናንተ ምትወዱት ነው ወይ ሙዚቃ አይ ስለ ክረምት ኦቨርኦል ልጅ ያላችሁ ምናን ፈታ ያላችሁበት ያው አምሹር ደሞ ሁሉም አላችሁ አረ ያ ልጅን ምን ሆናል የቡስ ልጆች ምናምን ካሉ ምን አልባት የቡስ ልጅም ባክ በፒኤስፒ ያው ፕሌይስቴሽን ምናምን ነገር ነው እነሱ ኦንላይን ነው ኦንላይን እሱ ነው የቦስ ልጅ እንግዲህ ምን ታረጋለሽ ድሮ በስካይፕ ነበር አይ ለመጀመሪያው ቪዲዮ እንትን በስካይፕ ነው በስካይፕ አረ በስካይፕ የጨፈራችሁ ካላችሁ እስቲ ነገር የቦሌ ልጆች የባላይ ድሮ እንደዛ ነበር አጭውውት ምናምን ሲሰራ የቦሌ ልጅ እና የጨርቆስ ልጅ ምናምን እየተባለ ጎረቤት እኮ ስለሆነ እኮ ለማንኛውም ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳይረሳ እንወዳችኋለን መልካም መልካም ባል